ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬ በድጋሚ በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁት ቆንጆ ሳምቡሳ ነው ከተለመደው ለየት አድርገን ጥሩ አይነት የሳንቡሳ ፊላ እንሰራለን ወይም ደግሞ መጠቅለያ ስስ ቂጣ ማለት ነው እንዴት ነው መስራ የሚለው ነገር አብረን እናያለን አብራችሁኝ ነው ሳምቡሳ ለመስራት የሚያስፈልገን ግብአት ድፍን ምስር ሽንኩርት ቃሪያ ዘይት የቡላ ዱቄት የጤፍ ዱቄት ቁንዶ በርበሬ እና ጨው ናቸው ስራዬን ሲጀምር ማድረገው ነገር ቢኖር እዚህ ጋር ውሃዬን ጥጃለሁኝ ድፍን ምስሩን እንደዚህ አጥቤ እጨምራለሁ ከዛም ማብሰል ነው ምስራችን እስከሚደርስልን ድረስ ደግሞ ምናደርገው ነገር ቢኖር ፊላችን ነው የምንሰራው ወይም ስሱን ቂጣችንን ሳምቡሳችንን እንጠቀልልበት ማለት ነው እዚህ ጋር 3 ማንኪያ የቡላ ዱቄት አድርጌያለሁ ማለት ነው ጽላችኋለሁ ግብአቱን የመጀመሪያው ኮሜንት ላይ እዚህ ጋር ደግሞ 1 ማንኪያ የጤፍ ዱቄት ነው ያለው ከዛ ጥቂት ጨው እንደዚህ በቃል ብለን የምናስበውን ጨው እናደርግና አብረን እንደዚህ እንበጠብጠዋለን ተሻላለ ልክ እንደ እንጀራ እንደሚጋገረው አይነት ቅጥነት ማለት እንደውም ከእንጀራም ትንሽ በቃ ቀጠን ያለ እንጀራ ስስ እንጀራ ማጋገር ስትፈልጉ እንዴት ነው የምታረጉት እንደዛ የሚመስል አይነት ቅጥነት ያለው ሊጥ እንሰራለን ከዛ በቃ ሊጡን መበጥበጥ ጨረስን እዚህ ጋር እንደምናደርገው እሳታችንን ለኩስና በጣም በቀዝቃዛው መጥራችንን ትንሽ ጋል እንዲል እናደርገዋለን በጣም በቀዝቃዛው በዝቅተኛ እሳት ማለት ነው ከዛ ጥቂት ጋል ሲል በጣም ጥቂት ማለት ነው እንደዚህ አሰሳሰስ እናደርገዋለን እንሽዋለሁ እሳቱን ከዛ እንደዚህ በብሩሽ አምጥተን ማለት ነው እንግዲህ የሳምቡሳ ፊላ ታቆታላችሁ አለ ስስነቱን እሱን ለማምጣት ነው ከዛ አንዲ ካረገነው በኋላ እንከድነውና መጠጥ ሲል እንደገና መድገም እንችላለን ከዛ ይታቻው አለ ቀዳዳ አላቀም እንግዲህ ያው ቀለም ስለሌለው ከለር ስለሌለው ቡላ ያን ያህል የሚያስታውቅ ከሆነ አላቀም ነገር ግን ቀዳዳ ያለው ቦታ የሚመስለኛል አለ እሱን እንደገና እንደዚህ በቃ ቶሎ ሊጥ ነገር እንዳይቀመጥ በጣም አንጫነው ከተጫነው ከታች ያለው ፍንቅል ያላል ስለዚህ እንደ ቀለም መቀባት ማለት ነው ሳምቡሳውን ደግሞ ምንድነው ምስሩን ደግሞ ስንከትና ስንጠብስ እንዳይፈስብን ቀዳዳ መኖር የለበትም ማለት ነው አሁን እንከድነዋለን እናበስላለን ከዛ ምንድነው እናደርገው መሰላችሁ ይተቻላል እንዴት መሳሳቱን እንገለብጠዋለን ባንገለብጠውም ችግር የለውም የበሰለ ነው በዚህ ላይ ደግሞ ይጠበሳል ተቃላችሁ ያው ቡላ ምንም ሰዓት አይፈጅበትም ለመብሰል ስለዚህ ምንም ስጋት እንዳይገባችሁ ትንሽ አሁንም እኔ ግን ያው እንደ ልምዱ ነው እንገለብጠውና 1-2 ደቂቃ ጠብቀ ነው ከዛ እናወጣዋለን ማለት ነው 1 ደቂቃ 1-2 ደቂቃ እንኳን አይደለም 1 ደቂቃ ወይም ከዛ ያነሰ እዛ እንደምናየው እዚህ ጋር እንደዚህ እናደርገውና ምን እንደመሰላችሁ የምናደርገው እንሸፍነዋለን እንዳይደርቅብን ማለት ነው ከዛ የሚቀጥለውን ሁለተኛውንም በተመሳሳይ ሂደት እናስስና እንቀባለን ብዙ ጊዜ ከታች ዝቅጥ የማለት ጸባይ ስላለው ቡላ እንደዚህ በታማስሉት ተይቾላል ከታች ተቀምጦ ማለት ነው ካክረን ከጨረስን በኋላ በየደቂቃው ነው የሚዘቅጠው ማለት ነው እንደዚህ ልናሰፋ ስንል ወይም ልንቀባ ስንል አማስለ ነው ብናደርግ በጣም ተመራጭ ነው ቆንጆ ነው ያው በቃ መቀባት ቀዝቀዝ ያለ ምጣድ ላይ በቃ መቀባት አይታችኋል አይደለ የሳምቡሳ ፊላ እንዴት ባስቸጋሪ ሁኔታ እንደሚሰራ ስለዚህ ይሄ ቆንጆ መፍትሄ ነው ብዬ አስባለሁ እዚህ ላይ ደግሞ በራሳችን በሆነ ግብአት የምንጠቀመው ይሄ
ይሄ ደግመንም መቀባት አላስፈልገንም ማለት ነው። ታቻል ምንም ቀለዳ የለውም። እንዲህ አድርገን ገለብጠዋለን። ከዛ በቃ አንድ አይነት ሂደት ነው ነግሬያችኋለሁ። ማውጣት፣ እንደገና መቀባት፣ እንደገና መገልበጥ፣ እንደገና ማውጣት። ያለ መገልበጥም ትችላላችሁ ነግሬያችኋለሁ። አሁን ሁለተኛዬም አውጣዋለሁ ማለት ነው። ሰፌዳ ያስፈልግ በእጃችሁ ታቻላለ። እንዴት መሳሳቱ ታዩኛላችሁ? ታያለሁ። ለማንኛውም በዚህ መልኩ እንሰራለን። እኔ ብዙ የጋገርኩት አለኝ። ለእናንተ ያው ጊዜውን ለመቆጠብ ብዬ ለእናንተ ለማሳየት ያክል ነው እንደዚህ ያደረኩት። ስለዚህ በዚህ አበቃለሁ ማለት ነው። ወደሚቀጥለው ስራችን እንሄዳለን። ስራችን እናጠፋለን። ምስራችን በስሎናል፣ ግን በጣም ፍርስርስ አላለም። ስለዚህ እናወጣዋለን ቀረት ሲለው። በመቀጠል እንግዲህ ያው ምስሬን ነው የምቀምመው። ሽንኩርቴን ደቀቅ አድርጌ እከትፋለሁ። ከዛ የጋገርንበትን መጥበሻ ማለት ነው ለቅለቅ አድርገን እንጥደውና ጋል ሲል ሽንኩርቴን ነው የማደርገው። አሳያችኋለሁ ምን የምታክል ዘይት እንደምጨምር። አላለ የሆነ ጥብስ ነገር ውስጡም እንዲሰማ ያክል ነው እንጂ ሽንኩርቴን መጥበሻ ወይም ምስሬን መጥበሻ ብያለሁ በመጨመረው ዘይቱን። ከዛ እንደዚህ ውሃውን ሲመጥልኝ ምስሬን ጨምራለሁ። እንደዚህ የሚያክል ምስር አደርጋለሁ። ቁንዶ በርበሬ አደርግበታለሁ። ጨው አደርጋለሁ። በደንብ አድርጌ እንደዚህ አዋህደዋለሁ። አሁን የምስሩን ውሃ እስከሚመጥ ነው የምጠብቀው። አሁን መጥቷል ማለት ነው። በማማሲያ ሲነካ ያስታውቃል። ስለዚህ ትንሽዬ ዘይት ተሻለ አንድ ማንኪያ በቃ ያለ መጨመርም ትችላላችሁ። ከዛ የመጨረሻ ግብአት ቃሪያን ጨምራለሁ። ጨውን ቀምሻለሁ። ከዛ በቃ ቃሪያን ጨምሬ እንደዚህ ለወስ አደርገዋለሁ። ወዲያውኑ ወደ ዝርግ ሳህኔ ላይ ገለብጠዋለሁ። ምክንያቱም አሳንቡሳዬ ከተጠበሰ በኋላ ቃሪያዬ እንዲኛኛ ነገር በቃ እንዴት ብስል እንዲል አልፈልግም። ክሽ እንዲል ፈልጋለሁ። ስለዚህ እዚህ ጋር ብዙ ሰዓት አላቆየውም ማለት ነው። ሽንኩርት ይላል ታውቃላችሁ አይደል? ሽንኩርትና ቃሪያ እኩል መቼም የመብሰያ ጊዜ የላቸውም። ስለዚህ ሽንኩርቴ ችግር ስለሌለበት ቃሪያዬ ግን ወዲያው ሙሽሽ ስለሚል ያ ነገር እንዳይከሰት በቶሎ ማውጣት አለብኝ ማለት ነው። አሁን እንዲበርድ እናደርጋለን። ከዛ ደግሞ ሳንቡሳችንን እንጠቀልላለን ማለት ነው። እንደዚህ እንቆርጠዋለን። እንደዚህ መልኩ። በነገራችን ላይ ይሄ የማይጣልም እንጠቀምበታለን። ይሄ ሁለት ነው ተቻላለ። እንዴት አይነት ስስ እንደሆነ የምታውቁ ከሆነ አላውቅም። የስፕሪንግ ሮል የሳንቡሳ መጠቅለያ ፊላ ሲሰራ በጣም በአስቸጋሪ መልኩ ነው ማለት ማንም ሼፍ ማንም ምግብ ሰሪ ብድግ ብሎ በአንድ ቀን ስለተማረ ብቻ የሚለምደው አይነት አይደለም። አሁን እንደዚህ ማለት ማሽን ከመምጣቱ በፊት ወይም አሁንም ቢሆን በባህላዊ መልኩ ልጠቀም ካላችሁ እንደዛ ነው። በጣም አስቸጋሪ ነው። ነገር ግን አሁን ያው በማሽን ሆኖ እንግዲህ ነገሮች ቀለል እንዲ ተደርገዋል ማለት ነው። ይሄኛው ስንት ቦታ እናርገው? ትንንሹን እስቲ ይሄንን እንደዚህ እናርገውና ግዴላችሁ እንደዚህ ቆርጬ ላስተካክለውና እንጠቀልላለን። እንኳን ስፕሪንግ ሮል እንስራበት መሰለኝ አይደል? በዚህ ደግሞ እንስራና እንቀጥለውን ደግሞ እናያለን እንዴት እንደምናደርግ ማለት ነው። እስቲ መጀመሪያ ከዚህ ከትንሿ ስፕሪንግ ሮላችን እንጀምር። ያው
ቻክ ከዛ ሊጥ አዘጋጅቻለሁ በጥብጬ ማለት ነው። ለማጣበቂያ የሚሆን ፖስታችንን እንደዚህ አድርገን እንዘጋና እንጨርሳለን ማለት ነው። እስቲ መጀመሪያ እንደዚህ እናደርጋለን። ከዛ እንደዚህ እናደርጋለን። ከዛ እንደዚህ ሲሆንልን እንከታለን እዚህ ውስጥ የምንፈልገውን ያክል ምስር። ከዛም እንደምናደርገው እናደርጋለን፣ እንከድናለን። ከዛ ሳምቡሳችንን እንደዚህ እንደምታዩት እንደዚህ ጠቅልዬ አጣብቀናል ማለት ነው። ስለዚህ የሚቀጥለው ስራ ማድረገው ብረድስቴን ጥዳለሁ። መጠብስበትን እሳቴን እለኩስና ዘይቴን ጨምራለሁ። ዘይታችን ሲግል እንግዲህ ሳምቡሳችንን እንደዚህ ቁጭ ቁጭ እናደርግና አሁን ፊታችን ላይ እናስቀምጠዋለን። በአንድ በኩል አሮ በአንድ በኩል መልክ ሳይዝ እንዳይቆይብን እንገለብጠዋለን። ምክንያቱም ቡላ ስለሆነ ውሃውን ከጨረሰ ውስጡ ያለውን ተኖ ቶሎ መልክ ሊይዝ ይችላል፣ ይይዛልም። ውሃውን ሲመጥ ትንሽ እንደዚህ ጠፈፍ እናደርገውና ወደ አዘጋጀነው ሳህን ላይ ገለብጠዋለን። አስተካክለው ከዛ በቃ ተመሳሳይ ሂደት ነው የምናደርገው። እንደገና እናስቀምጣለን፣ እንደገና እንጠብሳለን። እስቲ በአሁኑ 4 ላርክ አነስ ያሉ ስለሆኑ ይሄንንም እንደዚህ ወደ አዘጋጀው ሳህን አደርጋለሁ። በቃ ሰዓታችሁን እንዳልሻማባችሁ ሁሉንም ጠብሼ እንገናኛለን። በዚህ መልኩ እንግዲህ ሳምቡሳችንን ተጨላለ ሰርተን ጨርሰናል። አሁን እዚህ ጋር ዳርና ዳሩን ቆርጬ የነበረው ማለት ነው። እሱን ደግሞ እንደዚህ እንደ ቺፕስ ጠብሰዋለሁ ማለት ነው። ልነግራችሁ አልችልም፣ በጣም ነው የሚጣፍጠው። እናንተም ከሰራችሁ እንደዚህ አርጋችሁ ቺፕስ ብላችሁ ልጆቻችሁ ታቀርቡላችሁ በጣም የተሻለ ነው። በነገራችን ላይ የቡላ ቺፕስ ስራ የመጀመሪያ አይደለም። በድንች ቀላቅዬ ከዚህ በፊት የሰራሁት አለ። እስካሁን ድረስ 6-7 እንግዲህ በቡላ ቆንጆ ሬሲፒዎችን የምግብ አሰራሮችን አቅርበናል። ጣፋጭ ሰርቻለሁ። ሁሉንም ከታች አስቀምጥላችኋለሁ። አዲስ ሆናችሁ እንግዲህ ከታች ያለውን የመግለጫ ሳጥን ውስጥ ወይም ደግሞ የመጀመሪያ ኮሜንት ላይ አስቀምጥላችኋለሁ። ይሄዳችሁ እዩትላለሁ በዚህ አጋጣሚ። ምክንያቱም እኔ እንደዚህ አይነት ነገር ስሰራ ሀገርንም ጭምር እያስብኩ ነው የምሰራው። ቡላ ሌላ ሀገር የለም። ስለዚህ ምንድነው መስራት ያለብን የተሻለ ነገር ምንድነው መፈልሰፍ ወይም መፍጠር ያለብን ብዬ በማሰብ ነው የምሰራው። በጣም ደስተኛ ሆኜ ነው የምሰራው።
እናንተም ደስ ተሰኙበታላችሁ ብዬ አስባለሁ። አሁን ይበቃዋል። እንደዚህ በደንብ ጥልል እስኪል እንጠብቀዋለን ማለት ነው። ችብሳችንን በዚህ መልኩ እንግዲህ ጠሏል። ስለዚህ ኦፓ እንዲህ እቃችን ላይ በማድረግ ተቻል ይሄን አንድ ቦል ሙሉ አንድ ሳህን ሙሉ እኔ መብላት ያለብኝ በጣም ነው የሚጣፍጠው በእውነት። አሁን ደግሞ ሳንቡሳችንን እንቀምሳለን። በጣም ደረቅ ነው ከሰማችሁት። እስቲ ደግሞ ኮርሸም ማድረግ ላሳያችሁ። እናንተ አልበረደም። በጣም ነው የሚጣፍጠው። ከምላችሁ በላይ ስኮራሸሙ መዋል ነው በእውነት በጣም ነው የሚጣፍጠው። በጣም ቆንጆ ሳንቡሳን የሰራ ነው። እርግጥ ነው ሳንቡሳ እንግዲህ በየቀኑ እየጠበስን የምንበላው ምግብ አይደለም። ነገር ግን በምንጠብስ ሰዓት በዚህ መልኩ እንግዲህ ቡላችንን ጤፋችንን እንደዚህ አርገን ሰርተን ብንመገብ በጣም የተሻለ ነው፣ ቆንጆ ነው ብዬ እላለሁ። በእውነት ነው የምላችሁ። የትም የሌለ ግብአት ነው ያለን ቡላና ጤፍ። ስለዚህ ብዙ ነገር መስራት እንችላለን ቅድም እንደነገርኳችሁ። በተረፈ አዲስ የሆናችሁ ቻናሌ ሰብስክራይብ እያደረጋችሁ ቻናል ቤተሰብ ሁኑ። የደወል ምልክቷን በመጫን ኦል የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን ሳንቡሳ ቺፕስ ከወዳችሁ ላይክ ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።